እሁድን በኢቤስ እየተመለከታችሁ ነው። የጩሰላይ ተዋንያንና ተዋንያን አክተር ኤክስኪዩቲቭ ፕሮዲውሰር በዛብኝና ነው። እሺ ጩሰላዮች፣ አንድ ጨዋታ አለን ብለናቸው ነበር ቅድም። ህጉን መጀመሪያ ልንገራችሁ፣ በኋላ ሰከንዶች ይታያችኋል። በአምስት ሰከንድ ውስጥ አንድ ጥያቄ ትጠየቃላችሁ። ሶስት መልሶች አለ ነው የምትመልሱት። ሶስት ነገሮች በአምስት ሰከንድ ውስጥ መጥራት ነው። አምስት ሰከንዷ ስታልፍ ቀጣዩ ጥያቄ ወደ ቀጣዩ ተጠያቂ ማለት። እኔ ስስት አለቃ ይመልሳል። ሌላ ጥያቄ ነው ያው እንጂ ተረዳርታችሁ ማለት አንድ ቡድንም አትሆኑም። ዞራችሁ ምን ቢያግዙኝ ማለት ያው ፊልም እየተጋገዝን ስለሆነ ፈርቷል። እሺ ከማን እንጀምር? እንጃ ከኔ። እሺ የመጀመሪያ ጥያቄ፣ ሆድህን ሲያምህ የምታደርጋቸው ሶስት ነገሮች። ፌቶ፣ ዳማከሴ፣ ሎሚ። አለቃረ። እሺ ሁለተኛው ጥያቄ ወደ መሐመድ ሚፍታ፣ የጋሽ መሐሙድ ሶስት ዘፈኖች ጥራ። ፍቅሬ በመሆንስ አንድ ኢትዮጵያ ኢትዮጵያ የሚለው ወይ። እሺ ሶስተኛው ጥያቄ ወደ ተዜ ይመጣል። እሺ የጋሽ ጥላሁን ገሰሰ ሶስት ዘፈን። እኔ እስከሞት ድረስ አትንኩኝ ይላል ከነኳቸው እና ደግሞ የህይወቴ አትንኪ አለ አትንኩኝ አለ አለ ብዬ ያው አለ እንደ ገጠር ነው እንዴ? በእናትህ የማታውቀው እሱ ከኔ ጋር ነው። ጥሌ እኮ ብትተው ነው የሚሻለው። እሺ ወደ መሐመድ ቀጣዩ ጥያቄ፣ ሶፋ ላይ ልታደርግ የምትችላቸው ሶስት ነገሮች። ቲቪያ ያለው ላፕቶፕ ካለው አነባለሁ። ሬዲዮ ሰማለሁ ሊለው ብዬ እዛው ቲቪ ላፕቶፕ እያልኩስት። እሺ ቀጣይ ጥያቄ፣ ከበላህ በኋላ የምታደርጋቸው ሶስት ነገሮች። እጄን እታጠባለሁ። እጄን እታጠባለሁ። ውሃ እጠጣለሁ። እሺ ይበቃኛል። ሁለቱም ጋር ወይኔ። መሐመድ፣ የጓደኛ ኪስ ውስጥ ብትገባ ልታገኛቸው የምትችላቸው ሶስት ነገሮች ጥቀስ። ብር፣ ሳንቲም እና የመኪና ቁልፍ። ሞባይል በጣም ብዙ ጊዜ ይገባል መሰለኝ። ጓደኛችን ያውቃል። እችን ያውቃል። ሌባ ነው እንጂ ሌባ የኔን የሚያውቅ ብዙ ጊዜ ገብቷል። እሺ ለዚህ ጀርባህን ቢያሳክክህ ልታክበት የምትችለው ሶስት ነገር። በመቆያ በማሻ ላይ እንደዚህ ማድረግበት በራሴ በካሪቴሪ ያሽ። እሺ ከሰው ጋር ብትጣላ ሊጎዳብህ የሚችላቸውን ሶስት አካላቶችን ጥራ። አይኔን፣ አፍንጫዬን፣ ጥርሴን። ኧረ ከፊት ከፊት ራቀ። ልቤን፣ ኩላሊቴን። ይሄማ ገዳይ ነው። አልኳል እኮ ጨርሶታል። አርጅተህ ሊያምሩህ የሚችሉ ሶስት ነገሮች። ብርቱካን፣ ስጋ፣ ወይን። ሲረጅ ክልክል ነው። ጥርስ የለሽ እንዴ? ብርቱካን ኧረ አይበላም። በእርጅና አውቀዋለሁ። አሁንም ጀምሮኛል። አትበላም። ያምርሃል ግን አትበላም። አትበላም። ለሚጠዘዘር አለ ደም ምትስም ህመሞች አለ። አይ እሺ፣ አንድን ሴት አይተህ ቀድመህ ልትወድላት የምትችላቸውን ሶስት ነገሮች። አለባበሷን፣ ሽታዋን፣ አስተያየቷን። አይተው እኮ አይደለም፣ ሽቶ እንዴት አይተህ ልትወድላት ትችላለህ? ኤክስለንት። ወይኔ ኤክስለንት። አነጋገሯን። እሺ አበላሏን አለኝ። አበላሉ ለምን አልኳለች። ማልቀስ እንዲህ የለም። እንዴት ነው አንተ? እዚህ እኮ እንትን ነው ህዝብ ነው ደግሞ የሚያይ። ማን እንዳሸነፈ አላውቅም። ወይኔ ንገሪ ልኛ ስገባስ ነገር መጀመሪያ ፈርቶ ነበር እኮ አንተን በቦቋል። እንደምትሳተፍ ሰው አሪፍ አይቸኩልም ሲባል ታውቃለህ። እኔ ይሸነፋለሁ ብዬ ገባው። እኔ ኮርሶ እንዳይቀየሙኝ ብዬ ነው ገብተሰራ ፊልሙ ላይ አለቃ ያረሉ እዚህ ጋር ባሸንፋቸው በቃ እንዲቀየሙ ከካራክተር ስላልወጣው ነው። ይሁን ችግር የለ፣ እንገናኛለን። በጣም ጥሩ። እሺ አመሰግናለሁ ስለመጣችሁ። አጣም ያለች ጨዋታም ነበረችን። ፊልማችሁ እጩ ሰላዩንም እንዲሳካ ውጤታማ እንዲሆን እንመኛለን። እናመሰግናለን። እናመሰግናኛም እናመሰግናለን። ራኪብዬ መልካም ጊዜ። እሁድን በኢቤስ ይቀጥላል። አብራችሁ ነው። እሺ